አንድ ስላብ የወጣ 12 እዚህ ጋር እቺ እዚህ ጋር ማለት ነው። ይሄስ 10 ነው። 10 ኤል ላይ ስለሆነ መሰረት ወጥቶ በቃ ይሄ ግን ትንሽ የቀረ ነገር አለ። ተመልካቾች 40-60 ቤቶች አሉ። እዚህ ጋር ደግሞ የዳያስፖራ ቤቶች 150 ካሬዎች አሉ። ሲነሱን እያየን አንዳንዶቹን ወደ ውስጥም እንደዚህ አሉ፣ እዚህ በኩልም እንደዛ አሉ። አያት ነው ያሉት እነዚህ ቤቶች። ወደ ውስጥ ላሳያችሁ። እንደዚህ ናቸው።